ያኮ ባቄላ ልቡ ያበጠ ያለኔ አዋቂ የለም እኔ ምንን አይነት ሰው እንደሆነ አላውቅም እቺ ወዳደርነት ደሞ በይበልጥ የመጣችው በዚህ 7 አመት ውስጥ ነው ልጄ እነዛ ሰዎች አማራና ኦሮሞን ታርጌት አርቆ የተነሱ ነው እነዚህ ሁለቱ ከተግባቡ ጠፋን ብሏል እኮ ራሱ ባለቤቱ ዛጉርጋዱስ ቁጭ ብሎ ያልቀሳው በኔ እምነት እኮ በትጂ አብዛኛዎች ቄሳውስቶች እና መናምኖቹ በየቤተ ክርስቲያኑ እኮ የተመደቡት እኮ የህዋት እንትኖች ናቸው ሰው አላጣችም አገሬ መብራት ይዞ የሚፈልግ ጠፋ በቁም የገደሏቸው ሰዎች እኮ አሉ እዛ ቦታ ሰርቶ የሚበሉ ሰዎች ነገ ምን ሊበሉ ነው አይዟችሁ ተስፋ ትቁረጡ እግዚአብሔር አለ ኢትዮጵያ ህዝብ አለ ወንድሞቻችንን ያጣንላት ያጣንባት ሀገራችን ነች ኢትዮጵያ ወይ ሞት ብለን ብዙ ሆነን ወተን አደራ ኢትዮጵያ ሀገር አንድነት ላይ ለምንድነው መስማማት ያቃተን? ለምንድነው መጓተቱ የበዛው? ለምንድነው ትውልድ በራሱ እንዳይተማመን የሆነው? ሁለት ነገሮች አሉ። ውጫዊ ነገሮች አሉ። እቺ ሀገር አንደኛ በነጻነቷ ቆይታለች። በነጻነቷ ለመቆየት በህብረት ቆማ ተዋክታ ክብሯን አስከብራ እንትን ብላለች። ጠላቶቻችን በዛ የማይደሰቱ ወገኖች አሉ። ሁለተኛ ኢትዮጵያ ነገ ከፍተኛ እርከን ላይ እንደምትደርስ የራሳችን መዛግብቶችና ከዚህ የሄዱ አሉ። ስለዚህ እቺ ሀገር ወደዛ እንዳትሄድ መያዝ አለብን። አስቀድሞ የተተነበየ አው እቺ ከወጣች አለቀልን። አሁን ግብጾች ወንድሞቻችን ናቸው ምን አረግናቸው? ዋው ተርባይናችን እናነቃነቃለን ለልማት የተወሰነ እንጠቅማ ኢትዮጵያኖች ቀድም ያልኩሽ ነውኮ ተሰዶ ከነሱ በፊት ሙስሊሞች ኢትዮጵያ መጥተው ያበላና ያጠጣና ንጻነት የሰጠን ሰዎች ነን። እነሱ ናቸው አሁን እኛን እንትን ለማለት እንጂ ምን አረግናቸው? ገና ለገና እንትን ይላሉ ብለው ይሁንልሽ በእኔ እድሜ እንኳን እስከማውቀው ወታደር ቤት እስከገባው ኤርትራ በፌዴሬሽን ጊዜ እንትን እንድትል አይ እኛኮ ኤርትራ ትገበና ይሄ ቡትሮስ ጋር ኤርትራ የኛ ነበረች ከጣሊያኖች በፊት እኛ ነበርን ምጽዋን ምናምን ያዝናል አክሊሉ አብቶል ተነስተው ታውቀዋለኮ ሞክራቸዋል መታችሁ ነበርኮ ዶጋሌ ላይ እንትን ራሳ ሉላ መተናችሁ ረቅጠናችሁ ነው እኮ ያወጣናችሁ ይሄ መጠይቁ ጥያቄ መሰረት የሌለው ነው ብሎ ነው ያሳፈገው ልብ አድርገኝ ምኛታቸው ከዛ ከኢትዮጵያ ጋር በፌዴሬሽን እንትን ሲል ከምራባይ ቆላ ሙስሊም ልጆችን ወስዶ ሀብሎ አስተምሮ እንትን አድርጎ ጀባን አቋቁሞ ካረብ ሀገር ዳታ እንትን አድርጎ እንትን ያሉ እነሱ ናቸው ሻባይ በይ ወያኔ በይ የኦሮሞ እንትን በይ ብዙ ብዙ ሶማሌን ጎረቤት ሀገራችንን እየረዱ እንትን ይያሉ ብዙ ቅድም ስንት ቢሊዮን ዶላር ነው ያባከነ አሁን ውስጣይ ነገር ልምጣልሽ ሆዳደሮች ደሞ አሉኛ ጋር ለገንዘብ የተንበረከኩ እቺ ወዳደርነት ደሞ በይበልጥ የመጣችው በዚህ 7 አመት ውስጥ ነው ልጄ ሲመለስ ብለይ በጃናይም ጊዜ ነበርኩ በደርግም ጊዜ ነው ወዳደርነት ይናል የለም ሀገርን አጥፍተ እንትን ለማለት ጥቂቶቹ እነዚህ እንግዲህ የፖለቲካ አላማ ይሁን አሁን ይሄንን ነው ማድረግ የጀመሩት ከዚህ ሀገር ዘርፎ እዛ ቁጭ ብሎ ቤንሻንጉል ጉሙዝ ብር ይልኩና ሰው እንትን ይላሉ ጋምቤላ ደቡብ ኦሮሚያ ሶማሌና ኦሮሞ ማካጅ ማን ነው የሚያደርገው
ግልጽ ነው እኮ ምንም እኮ አንድና እንትን የለም sultanaachin natnal bulu enezi nachu ihe bemegefataachin nantin bemalataachin iyeleyellet metaun qiddim alkush ku yandinet ailoch yeetiopianoch iyetsebasebn nimetalle nekle tornet laadwa weyim lemaacho weyim lesubale tornet leyitolun wotten into indetowagano sinnenekka nessebasebale awun iyeleyellin no ይየለየልን ፊልተር እናረጋዋለን ብዙ ነን ብየሻለሁ ህዝብ ውስጥ ነው ያሉት እነዚህ ነገሮች ይሾኮች ናቸው ብለናል ይነቀላሉ ዋናው ግን የኢትዮጵያን ህዝብ አንቂው እያንዳንዱ ባለበት ሙያና እንትን በቅን መንፈስ አገሬ ኢትዮጵያ አገሬ ኢትዮጵያ ብሎ እንትን ይበል ከዚህ ቀደም ተናግሬያለሁ እያንዳንዱ ከፍታ ተራራ ትለይ ኢትዮጵያ ባንዲራ ይየው ይው ሲያዩ መንፈሱ ራሱን ትንይለዋል ለኔ እንዲያውም የድሮዬ አረንጓዴ ቢጫ ቀይ ባንዲራ ነው በቃ ነው ሞዳት በቃ ይሄ እነሱ ልጥፍ ነገር አላምንበት የመፈረጅ ነገር ደግሞ አለ አሁን ኢትዮጵያዊነትን አንድነትን የሚያቀነቅኑ በተለያየ መልኩ ጉዳት እየደረሰባቸው ነው ይባላል የሆነ ኮሽታ በተፈጠረ ቁጥር ኢላማ ተደርገው ወይም ታስቦበት ጥቃት የሚደርስባቸው አንድ ወገን ናቸው ይሄ ደግሞ እርስ በርስ ውስጥ ለውስጥ ህዝብ በራሱ እርስ በርሱ እንዲባላ የሚያደርጉት ነው ይሄንን ልናውቅ ይገባል የሚሉ ወገኖችም አሉ። ወይ ምንድነው መሰለሽ እነዚህ ሰዎች ስራ ሰርተዋል በሃይማኖቱም በኩል ለማጋጨት የሚመክሩት ነገር አለ በዘርም እንትን የሚሉት ነገር አለ አርጓሉ አይተናሉ ጥንስሱ እኮ በፊት የነበረ ነው እኮ እነዛ ሰዎች አማራና ኦሮሞን ታርጌት አርጎ የተነሱ ነው እነዚህ ሁለቱ ከተግባቡ ጠፋን ብሏል እኮ ራሱ ባለቤቱ እዛ ጉርጓዱስ ቁጭ ብሎ ያልቀሳው ያ እሱ የተናገረው ነገር ነው እየሰሩት ያለው ታርጌቶቹ አሁን እኮ ነቃን ተኝተን ነበረ ነው እኮ ምልሽ እኮ አሁንስቲ አዲስ አበባ ላይ እንደበቀደም ለታውስቲ አንድ ነገር ሲሆን ታያለሽ እስቲ ያንዳንዱ አይሆንም ህዝብ እየተነጋገረ ነው ህዝብ እየተነጋገረ ህዝብ ለመንግስት እየጠቆመ ነው ህዝብ ደግሞ መንግስት ጋር መተባበር አለበት መንግስትም ጎንበስ ብሎ ምንድነው ብሎ ማዳመጥ አለበት ህዝቦች ህዝቡ የሉና ጉዳይ ነው እኮ አሁን ደሞ ደስ የሚልሽ አሁን በውጭ ያሉት ኢትዮጵያኖች ራሳቸው አሁን መለስ ብሎ ያንድነት ኃይሉ እንደዚህ በቴሌቪዥን ሳይው ደስ ይያለኝ ነው የሚመጣው እዛም ጥቂቶቹ እንትን እየለየላቸው ነው እዛ ቁጭ ብሎ ህዝብን የሚያጋጩት ደግሞ በዛ ሀገር ህግ ብዙ የህግ ሙያተኞች ሰዎች አሉ ለሚመለከታቸው እንትን አድርገው ለህግ መቅረብ አለባቸው እንዴ አንቺ አሜሪካ ቁጭ ብለሽ ኢትዮጵያ ትውደም ብለሽ እንትን የምትይበትና የምትከሰቅሽበት ምክንያት ምን እነሱ በቴሮሪዝም ማያምን ከሆነ አሜሪካ እንዴት እሱ አገር ላይ መልካ ምድር ላይ ተቀምጦ እንደዚህ ይላል ይሄንን ከነንቱኑ አቅርቦ በህግ እንት መፈረድ ነው እና ላኩልም ማለት ነው እና እኔ በጣም ኦፕቲሚስት ነኝ ኢትዮጵያ ማንም ያቆማት የለች ማንም ትክክለኛ የትንሳኤ ጎዳናው ላይ ገብታለች እቺ ትናንሽ ነገር የደፈረሰችው ነገር ትጠራለች አሁን በወራቶች ውስጥ ድጋሚም ሌላ ነገር ሊኖር ይችላል ምንም ይሁን ግን ጠርቶ እንትን ይላል አሁን ሊነጋ ስለሆነ እዛ ውስጥ ነን ነው አዎ አሁን ደግሞ ወደ መጨረሻችን እንመጣለን ግዴለሽ ይሄ ግድብ ህዳሴው ምልክት ይሁንሽ እሱ ዙሪያ እኮ ያለውን ነገር ተንኮል አላወቃችሁትም እናንተ ዛሬ ነው እንደ ባሙምላት የነበረበት ነገዱበት በሉበት እንደዚሁ ህዝብ ያወጣውን ገንዘብ እየበሉ እነሱ እየነገዱ ለግብጾች ምንም ነገር ሳይሆን ነበር እንትን የሚለው እንገርሽ ዛሬ ሸጡት ብሎ የሚናደዱት ያ የነሱ እንትን ስላልተሳካላቸው ነው እና እሱ አንድ ምልክት ነው ሌላ ተከታታይ ነገሮች የምታያሉ።
ኢትዮጵያኖች ወደ እግዚአብሔር መጸለይ ያለባችሁ ችግር በመጣ ቁጥር አይደለም። ጸሎት እኮ ደሞ ትልቅ መሆንም የለበትም። እግዚአብሔርን ማመስገን ነው። ጧት ስትነሺ አጭር ጸሎት፣ ስትተኚ፣ ስትበይ በቃ ይሄ ከሆነ እግዚአብሔር የሚፈልገው ይሄ ነው። ይጠብቀናል። ጠብቆናል እኮ አድዋ ለኛ በጦርና በእንትን በጋሻ ነው እንዲያሸነፍ ነው። የእግዚአብሔር መላእክቶች እኮ ተሰልፈውልናል። አናውቀውም እኛ አናውቀውም። ራሳቸው ጣሊያኖች የጻፈው አለ አንድ አዛዥ፣ እኛን እኮ የጨረሰን አንድ ነጭ ፈረስ ላይ የተቀመጠ በሰይፍ እየመታን እኔ አይደለሁም ያልኩት እኔም በዋልኩበት ሜዳ ላይ አይቼዋለሁ። እግዚአብሔር ታምር የሚሰራበት ሰዓቶች አሉ። ጠላት አንቺን በሚያጠቃበት ጊዜ ዝናብ ከየት መጣ ሳቲ በረዶ ያዘል ወደ እሱ እንትን እያደረገ እንትን ያንበት ጊዜ አለ። ይሄ ምንድን ነው እንግዲህ ከጎንሽ ቆሟል ማለት ነው። ከሰሞኑም በተነሱ አለመረጋጋቶች የዝናቡ መጠንከር አቀስቅዞታል ይባላል። አሁን አለው አልኩሽ እኮ አንድ ደረጃ ላይ ሲደርስ ያጥፈዋል ነው እኮ ያልኩሽ። ይሄ የተደጋገመ ነገር ስለሆነ አትጠራጠሪ፣ እምነት ነው። በእግዚአብሔር እመኚ። ማንም ኢትዮጵያ በእምነቱ እግዚአብሔርን ያመስግን። እግዚአብሔር ኢትዮጵያን ጠብቃት ባርካት ይበል። ደግሞ ሀብታችን አልተነካም። ቢወጣ ኖሮማ ጉዳችን ፈልቶ ነበር። ባሪያ ሆነን ነበር እኮ እነዚህ ሰዎች ጠምደው እንትን ይሉብን ነበር። ሎግሞት አስቀምጦታል። ጊዜ አለው የሚያወጣበት። የሚያወጡት ጥበብ ያላቸው ሰዎች አሉ። የተሰወሩም አሉ፣ ውጭ ያሉም አሉ፣ ይመጣሉ። ገና ከነዚህ ወጣቶች ውስጥ ጂኔስ የሆኑ ልጆች አሉ። እንዲህ ነው የኢትዮጵያ ትንሣኤ። አንዴ ነው የምትነሳ ወደ ላይ ከፍተዋ ላይ። ኢትዮጵያ እኮ ማማ ላይ ያለች ሀገር ነች። እንዴት ሰው ከዚህ ማማ ወርዶ ጎጥ ውስጥ ራሱን ይወሽቃል? እነዚህ ሰዎች እኮ ኢትዮጵያን ይመሩ ነበር። ወርዶ ወርዶ ጎጥ ውስጥ እዛ ድንጋይ ውስጥ አክሱም ሆቴል ውስጥ ተመሸጉ። ሞት አይደለም እንዴ? ይሄ ነው እኮ በኢትዮጵያነት ቢያምኑ ማን ለምን መቶ ዓመት አይገዙም ነበር? ፍቅርና አንድነትን ሰብኮ እንትን ቢሉ ወደ ሌብነቱ እና ወደ እንትኑ ባሄዱ ለምን? ፍራ እግዚአብሔር ውስጣቸው የለም። እግዚአብሔር እኮ አንድ በእሱ እንድታምኝ፣ ሁለተኛ አጠገብሽ ያለውን እሱ የፈጠረውን ሰው ወንድሜ ብለሽ እንትን ወንድሜ ካልሽው አትሰርቂውም፣ አትገዩም፣ ቢራብ ታበያለሽ፣ ታጠጫዋለሽ፣ ታስተዳድሪዋለሽ። ስለዚህ መስመራችን የተለየ ነው። አሁን ብዙ ነገር አንስተናል፣ ስለ ትውልድም ስለሌላውም እና እርሶ ባደጉበት የእርሶ ትውልድ በሚያምንበት የኢትዮጵያ አንድነት የአሁን ትውልድ ያንን ይዞ እንዲሄድ ትውልድን ለማረቅ ማን ምን ይስራ? እከሌ ነው ይሄን መስራት ያለበት ብለን ለሌላ ነው ኃላፊነቱን ምንሰጠው? ወይስ እያንዳንዳችን መስራት ያለብን የቤት ስራ አለ? ጥሩ ነው። ሁለት ነገር ነው። እኔ በልጅነቴ ትምህርት ቤት ሲሄድ አንድ ተሰልፈን የኢትዮጵያ ሰንደቅ ዓላማን ዘምረን አውጥተን ነው ልብ አድርጊ የአገር ፍቅር እንዴት እንደሚመጣ። መዝሙሮች ሁሉ ኢትዮጵያን የሚያወድሱ ናቸው። እርግጥ በንጉሱ ጊዜ ንጉሱን የሚያወድሳል፣ አርበኞችን የሚያወድሳል። ሁለት ትምህርት ቤት ውስጥ በካሊኩለም ከደርግ ጊዜ ጀምሮ ያልነበረ ነገር ነው። ግብረ ገብነት መሰጠት አለበት። እኛ በራምበራስ መንግስቱ ያስተምሩናል። ሀጂ የሚባሉ ኦነጌሌ ቦረና ነው እንትን ያልኩት። በዛች ፕሮግራም ሙስሊሞች ለብቻቸው፣ እኛ ክርስቲያኖች ለብቻቸው ግብረ ገብነት እንማራለን። እሱ እንዳለ ሆኖ ዋናው የመንግስት ትምህርት ቤት ነው። እንግዲህ ያልኩሽ ይሄ በካሪኩለም መሰጠት አለበት። ግብረ ገብነት፣ ስለ ኢትዮጵያዊነት። ድሮ እኮ የነበሩትን መጽሐፍቶች የራሳቸውን ዳይሬክተርና ምናምን አድርጎ እኮ ከላይብረሪ ውስጥ ጠፍቷል እኮ እኛ የተማርንበት እንትን
ዛሬ ራስ ዳሽን ትግራይ ውስጥ አለ የሚለውን ነው እኮ ያመጡት አይደለም እንዴ? አዳዲስ ካርታ አዳዲስ ስብከት ነው ያመጡት። የሚጽፉት ይጻፉ፣ የሚዘምሩት ዘፋኞች አንድ ካሴት አንድ እንትን ሲወጣ ኢትዮጵያ የሚል እንትን መለቀቅ አለበት። ያለበለዚያ መሸጥም የለበት ግዴታ በትዕዛዝ ተሰጥቶ። ያኔ በደርግ ጊዜ ሳንሱር እንደሚባለው አንድ ግዴታ የሀገር ዘፈን ያስፈልግ ነበር። በቃ ኢትዮጵያን የሚያወድሰው ነገር፣ ሀገሬን ወገኔን የሚያወድስ ነገር መዘፈን አለበት። በቀላሉ ውስጥሽ የሚገባ ነገር ነው እኮ እንትን ምልሽ። ይህንን የትምህርት ቤቱን ጨረስ። አሁን ላደጉት ልጆች ምንድን ነው የምናደርገው? ባሉበት አካባቢ በኮሚኒቲው ቀበሌው ሃይማኖት፣ እኔ የኦርቶዶክስ ልጅ ነኝ እሄዳለሁ ቤተክርስቲያን፣ ስብከቱ ይሄ መሆን አለበት። ሌላ ምናምን እየጠቀሱ እንትን አይደለም። ያ ግድ የለም፣ በሌላ ጊዜ ታደርገዋለሽ። ባለቤቱ መጽሐፍ ቅዱሱን አንብቦ እንትን ይበል። ችግር የፈጠረብን ይህን ነው። ስለ ፍቅር የሚሰበክበት ስለ ኢትዮጵያዊነት ስለ ወንድሙ ይሄ መሰጠት አለ። መቼ ተሞከረ? በእኔ እምነት እኮ ብትሄጂ አብዛኛዎች ቄሳውስቶች እና ምናምኖቹ በየቤተ ክርስቲያኑ እኮ የተመደቡት እኮ የህዋት እንትኖች ናቸው። እውነት እንናገር ቢባል አንቺ እኮ ብዙ ነገር ነው እኮ የተሰራው። ተኝተናል፣ ቅድም እኮ ያልኩሽ ይሄ ነው። አሁን አይናችንን ከፍተን the right people in the right place ተደርጎ ይሄ ነገር እንትን ማድረግን ተስፋ የሚቆረጥ ነገር የለም። ከሀገር ውጪ ሌላ ነገር የለም። እናድርገው። ያልተሞከረው ይደረጋል። አመትም ምንም ጊዜ አይፈጅም። ደግሞ በፍቅርና በእግዚአብሔር በሚሄደው መንገድ የምትሄጂ ሆን ሁሉ ነገር ቀና ነው የሚሆነው። አንድ ሌላው ደግሞ መንግስት ራሱን መፈተሽ አለበት። ምን አይነት ሰዎች ነው አቅፎ ያለው? የትናንትና ሰዎች አሉ፣ ከነሱ ጋር አብሮ እንትን የሚለው አሉ፣ የተሞዳመዱ የነዛም መምጣትም የሚናፍቁ እኮ ሊኖሩ ይችላሉ። ቀጥ ብሎ እሱ ለሚያወጣው አሁን እንትን የማይሰራስ ከሆነ ተገምግሞ ጥቁን ያዝ። ስንት ኢትዮጵያኖች ልጄ እንደው ምሳሌ ልስጥሽና ገና ሲገቡ ያደረጉትን ነገር ልንገርሽ። የቀድሞ ሰራዊቱን አፈረሱ፣ እውቀቱ እንትን ያለው አዲስ አበባ ዩኒቨርሲቲን አፈረሱት። እንደገና መስሪያ ቤት ውስጥ ገብተው ቢሮክራሲውን የሚያውቁ ኢትዮጵያ ብለው ውጭ ሀገር እንደጨረሱ ትምህርታቸውን እንትን ብለው ኢትዮጵያ የመጡትን በሙሉ አወጡ። ሌባና የብጤውን ሰገሰገ። ፈልጎ እነዚህን አይከታቸውም እንዴ? አጣ ሰው። አስተዳደር እኮ ሀገር መምራት ነው አይደለም እንዴ? የፓርቲ ስራ አይደለም። ፓርቲ የፓርቲውን ስራ ይስራ። እነዚህን በመብራት ፈልጎ በዛ ቦታዎቹ ላይ አድርጎ እንዲንቀሳቀስ ሰው አላጣችም። አገሬ መብራት ይዞ የሚፈልግ ጠፋ። መብራት ይዞ መንግስት ይፈልግ። አሉን ሰዎች፣ አሉን ሳንቲም የማይሰርቁ ተንኮል የማያስተምሩ። እያንዳንዱ ሰው እኮ በሚሰራበት ቢሮ ስለ ሀገሩ ስለ አንድነቱ ማስተማር አለበት እኮ። ምንድን ነው ትልቅ ነገር እኮ አይደለም። ሌክቸር እንትን የምታደርጊበት ነገር አለ። በየዕለቱ እንትን በተግባርም የሚታይ ነገር ነው። እና እነዚህ አይነት ነገሮች መደረግ አለባቸው። ምንም ይሁን ምንም ኢትዮጵያ አሁንም ወደፊት ነው የምትሄደው። ምንም ማንም ያቆማት የለም። ይወድቃሉ፣ ይንጠባጠባሉ፣ ይዋረዳሉ። ሰውን በነኩ ቁጥር ራሳቸውን አሳልፎ እንደሚሰጡ በቀደም አየን እኮ። መጀመሪያ ሲነኩ አልተነኩም ነበረ፣ ሲደግሙ እንዲያውም የጊዮርጊስ ቀን ነው። በእምነቴ የራሱ ጊዮርጊስ ነው እንደው የከተተልኝ። እነሱ በሽምግልና ይፈታ በምክክር ይፈታ እያሉ ነው፣ ያምኑበታል። ያ እኮ ባቄላ ልቡ ያበጠ ያለ እኔ አዋቂ የለም። እኔ ምንን አይነት ሰው እንደሆነ አላውቅም። እስቲ አንድ ነገር ልጠይቅሽ።
የሁሉ መቶ ሰው ሞቶ የሁሉ ሺ ተፈናቅሎ የሁሉ ንብረት እንትን ብሎ ማን ነው በፖለቲካ ነውና በሽምግልና እንትን የሚያረጋውም የለም? ያው እነሱ ለፈለጉት ነው የሚናገሩት። ምን የታበየ ልብ እኮ ማይለው ነገር የለም። ስለዚህ ጉዳዩ ፍርድ ነው። ፍርድ ደግሞ ዳኝነት ገለልተኛ ነው። መንግስትም እጁን አይከትም። የህግ በላይነት ነው። አንቀጾቹ አሉ። ማመን እንዳደረገ ማስረጃዎቹ አሉ። ያ ፍርድ ይሰጣል። ለዚህ ተገቢው ምን እንደሆነ ማንንም ህሊና ያለው ሰው ማንንም ህግ የተማረ ሰው ያውቃል። ያ ማረፍ አለበት። ቁጭ ብለን ነው የምንጠብቀው። የኢትዮጵያ ህዝብ እየጠበቀው ነው። ትክክለኛው ፍርድ ስጥ ብሎታል። መሪያችንም ዳኞች የሚሰጡትን ውሳኔ ያስፈጽማል ብዬ ነው የምገምተው። እሱ ራሱ ታርጌት አይደለም እንዴ እያረጉት ያለው? ሚሳካላቸው እኮ በቀደም ለታ ሳቾንም ደርቶ ሌሎችንም እንትን ብሎ እንትን ለማለት ነበር። እንደማልኩሽ ኢትዮጵያ አምላክ ዞር አድርጎን ወኔ እኮ የለም ውቀቱ እኮ የለም እኮ ለተንኮል እንኳን እንትን የሚል ሰው ብዙም እኮ ሊራመድ አይችልም። ፈሪ ሌባ እኮ አሁን ለምሳሌ እኔ አባቴ ድሮ አደን ደርሻችን ስንሄድ አንድ ትልቅ ሸጣለ ረሽን ይዤ ሲሄድ ጓደኛ ያለ ዛሸት ስትወርዱ ከተከሻችሁ ላይ አውርዳችሁ እንደዚህ አርጋችሁ ይዛችሁ ግራና ቀኝ እንደዚህ። ያኔ ለጋብቻ ብሎ የሚገሉ ነበሩ። ተደብቆ እንትን ለካንቺ እንዲህ አየኝ ብሎ እዛው ነው የሚያደፍጠው። እኔ ሹልከ ይሄዳል። ፈሪዎች እንደዛ ናቸው። ፈሪዎች እንደዛ ናቸው። እና ምንም ይሄንን ከባድ በኢትዮጵያ ላይ ይመጣ ኢትዮጵያን ለማፈራረስ ይሞከረ የተቀደሰን ምስኪን ህዝብን የገደለ ያቃጠለ የጨፈጨፈ እሳቱ ስንትን ያለ ስንት አመት ለፍቶ እንትን ያለውን የተገነባውን ከተማ እንደዛርቆ ያወደሙ በቁም የገደሏቸው ሰዎች እኮ አሉ። እዛ ቦታ ሰርቶ የሚበሉ ሰዎች ነገም ሊበሉ ነው። ለዚህ አናቶቹ እነዚህ ናቸው። ትናንሾቹ አሉ ደግሞ በየእንትኑ ያሉ እነሱም እንደ ፍርዳቸው ያገኛል። ሌላው ደግሞ ባለማወቅ እኔ አንዱ ሲያጫውተኝ በቀደም ለታ ልጁ ከስሉልታን ነው የመጣው ግራ ገብት ብሎታል። ከደረሰ በኋላ እንዳጋጣሚ ጋሽ የኦሮምኛ ትችላለህ ብሎ ይጠይቀዋል። አንዱን እንዳጋጣሚ የሚናገር ሰው ነው። አሁን ይላል ባክን ስሉልታ መንገድ ወደዚህ ወደ ጊዮርጊስ አካባቢ ታች ዝቅ ብሎና የስሉልታ መንገድ አሳየኝ። እንዴት መጣ? ከዛ አይ ባይሽ ዙ ለቅሶ ደርሳላችሁ ብሎ ነው ያመጡ እና አሳየኝ። ፍራንክ የለህም? ምንም የለኝም። ከዛ ሰውዬ ጉራ ብሎ እንትን ብሎ አሳዩ። እነዛ ገደማ ቶብሶ ወደ ስሉልታ መሄድ ብለህ ጠይቅ ብሎ 50 ብር ሰጠው። ሌላው ኢትዮጵያ ደግሞ እንደዚህ ነው፣ ደግ ነው። እነዚህን አትፈርጅባቸው፣ ምስኪኖች ናቸው። ህፃናቶች እኮ አሉ። እኔ እዚህ በበሬ ላይ ሲያልፉ አይቻለሁ፣ ቆሜ ከልጄ ጋር። ምንም የማያውቁ ልጅ ቁርሱንም ሳይበላ ይወጣል፣ ኪስ ውስጥ ምንም ነገር የሌለው። እነዚህ ተንኮለኞች በትንሽ ርዝራሽ ገንዘብና ጥቂት ሰዎችን ይዘው ይሄን ያህል መንገድ ከሄዱ፣ እኛ ደግሞ ብዙ የኢትዮጵያ ህዝብ እውቀት ያለውን ይዘን የማልማቱን ብዙ ነገር የማስተካከሉን አይተነዋል። አሁን ጉዳይ ነው ማለት አለብን። ያገባኛል ያገሬ ጉዳይ በየመንደራችን በየእንትናችን መነጋገር አለብን። አይሽለኮለክም እኮ በቃ ታጥሪያለሽ መንገዱ። ይሄ ነው ልጄ። ቀደም ሲል እንዳነሱት የለፉበትን የደከሙበትን ንብረት በአንድ ዕለት የወደመባቸው ህይወታቸውን ያጡ ብዙ ብዙ ምስቅልቅሎች ውስጥ የገቡ ኢትዮጵያውያን አሉ። አዎ፣ እርግጥ ነው የሚያሳዝን ነው። ለአጫሉ ቤተሰቦች በዚህ ሰበብ የሞቱት ወገኖቼ
እግዚአብሔር ያጽናቸው ብርታቱን ይስጣቸው ንብረታቸውን ያጡ ወዳጆቼ አይዟችሁ ተስፋ ትቁረጡ እግዚአብሔር አለ ኢትዮጵያ ህዝብ አለ መንግስት አለ ያዳምጣቸዋል ወድቆ መነሳት እንዳለ ወቁ በሀገር የመጣ ጉዳይ ብዙ ነገር አለ ሀገርንስ ለቀን ወተናን ነበርም እንዴ ወጋዴን እኔ ነበርኩኝ ጠላት ወሮን ገፍትሮን ሀገርን እንኳን ለቀን ንብረት ሁሉ ለቀን የሞቶ ሞቶ እንትን ብለን እንደገና መልሰን ደሞ እንትን ብለናል ተስፋ ትቁረጡ እግዚአብሔር መኑ ግፍ ነው በደል ነው የደረሰባችሁ አይዟችሁ ውጭ ያላችሁ ኢትዮጵያኖች በእውነት በጣም የሚያሳዝን ነው በቴሌቪዥን አይታችኋል ከኛ ይልቅ አቅም ያላችሁ እናንተ ናችሁ 100 ዶላር ዛሬ እዚህ ኢትዮጵያ ውስጥ ትልቅ ገንዘብ ነው ከዚህ ቀደም አሰባስባችሁ እንደምትልኩት ሁሉ እባካችሁ የወደቁት ልጆች ወላጆች ንብረታቸውን ያጡትን መልሰን እንድናቋቁም እንደገና በኢትዮጵያዊነታችን አደራላለን እቺንም ግድባችንን የበለጠ ባጭር ጊዜ ደግሞ የጎደለው እንድናሟላ አደራ የጀመራችሁትን ነገር ወደፊት ቀጥሉ እኛ በእድሜያችን ሆነን አይተናል ይሄንን የደማንላት ሀገር ወንድሞቻችንን ያጣንላት ያጣንባት ሀገራችን ነች ኢትዮጵያ ወይም ሞት ብለን ብዙ ሆነን ወተን ብዙዎች ወንድሞቻችን ሞተውላታል አገራችንን ለዚህ አብቅቷል አሁን ደግሞ ያለነው ባንድነት ሆነን እንዳቅማችን እንደሞያችን አደራ ኢትዮጵያ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።